እኔ እኮ የልክ መስሎኝ ነበር የቆየው ደሞ ሱንታውና የማውራ ነገር አለ ሰብለን ታጣታለህ ሰብለ ሰብለ አጥዋየለን ኦ ኦኬ ኑን እኔ አንተ ምን እኔ አፈቀርኩ የምርህን እንዳልሆነ ሰብለን አፈቀርኳት እናም እንዳትደንግጥ አሁን ላገባት እኮ እኮ በዚህ ቅዝበት ውስጥ ተስማምታችሁ ከሷ ጋር አዎ በጣም ነው የሚገርመው እና ቁጭ በል ቁጭ ብለና እሱንም አንየም ልቀመጥ እኮ እየተዘጋጀ ነው አምላክ እግዚአብሔር ግዜን ይሰጣል እንድትጠቀሙ ግዜ ይመነዘራል ካልተጠቀምኩ ግን ማክኖ ይጠፋል ይቀልጣል ግዜን እግዚአብሔር ብቻ ሳይሆን ህይወትም ግዜን ሰጥቶ በራሱ ላይ ሾማል ግዜ ሾሞኝ ነበር በራሱ ላይ ማንገሶኝ አልተጠቀምኩ ለሀብት ለገንዘብ ብዬ ራሴን አጠፋ ከወንድም ይምበላኝ የሆነውን ጓድኛዬን ገደልኩ ግዜ ሾሞኝ አልተጠቀምኩ ከሰርኩ ባከንኩ ማከንኩ ግዜ እንዳልሾመኝ ጣለኝ ካነገሰኝ ዙፋን አወረደኝ እንዳላከበረኝ ጀርባውን አዞረብኝ ግዜ ጀግና ነው ካከበር ነው ካልተጠቀም ነው ያዋረዳል ከተጠቀም ነው ያከብረናል ከስሬ ከምኖር ሞት ይሻለኛል
ከመሞቴ በፊት ግን አንድ ምክር ልምከራችሁ። ቀን ሳለሩት ዜና ተጥፋ። ዜና ተጠቀም።